chicken boat sama zvládnu mezi mladí okrasí. Vítalo mě se mladí, co mladí, እንደዚህ በብዛት ወጣችሁ ለተቀበላችሁን የአዲስ አበባና አካባቢው ህዝብ እንዲሁም ከአካባቢው አልፎ ከሩቅ ለመጣችሁት ፈጣሪ ያክብራችሁ። አሜን።
ከልብ የመነጨ ምስጋናችንም ይድረሳችሁ። ሳንፈልግ ተገፍተን ከምንወዳት ሀገራችን የወጣ ነው። በሀገር ውስጥም በዱር በገደሉ የተንከራተት ነው። ለሌላ ሳይሆን በሀገራችን ውስጥ ሙሉ ነፃነትና መብት ያለን ዜጎች ሆነን መኖር ስለምንፈልግ ብቻ ነው። ይህ ዓላማችንና እምነታችን ከበፊት ጀምሮ ስንል እንደነበረውና በተለይ በምርጫ 97 ወቅት በግልጽ እንደታየው የአብዛኛው ኢትዮጵያዊ ምኞትና ፍላጎት እንደሆነ ዛሬ በማያሻማ ሁኔታ ግልጽ ሆኗል። ከአመለካከት ግልጽነት አልፎም በተግባር በብዙ መስኮች በተደረጉ መራራ ትግሎች ነው ዛሬ በመጠኑም ቢሆን የነፃነት አየር መተንፈስ የምንችልበት። እንደዚህ በግላጭ ስለ ሀገራችን ሁኔታ በሰላም ለመነጋገርና ለመወያየት እንዲሁም የሀገራችንን የወደፊት ዕጣ ፈንታ በጋራ መክረን በሕዝብ ፍላጎት ላይ የተመሰረተ የፖለቲካ ስርዓት ለመመስረት ሰላማዊ እንቅስቃሴ በጋራ የምንጀምረው። ስለዚህ ዛሬ በዚህ በዛሬው የምስጋና ፕሮግራም ላይ እንደ ሌሎች በደልን፣ ውርደትን፣ ነፃነት ማጣትን ዝም ብለው ተቀብለው በሰላም መኖር ሲችሉ የለም እንዲህ አይነት ውርደት በገዛ ሀገሬ ተቀብዬ ከመኖር በሚችለው ሁሉ ለውጥ ለማምጣት ታግዬ ባልፍ ይሻለኛል ብለው ነፍጥ አንስተው ሲታገሉ ለተሰዉ፣ ለቆሰሉ፣ ሰቆቃ ለተቀበሉ፣ በሁሉም የሀገራችን ክፍል ለተንቀሳቀሱ የነፃነት ታጋዮች ፍጹም ባለውለታዎቻችን ናችሁና ታሪክ አይረሳችሁም። ኦሮሚያ፣ በአማራ፣ በደቡብ፣ በጋምቤላ፣ በኦጋዴን፣ በአዲስ አበባ፣ በአጠቃላይ በአገሪቱ ሁሉ በሰላማዊ መንገድ በደልና አድሎን፣ ፍትህ ማጣትን፣ አላግባብ መፈናቀልን፣ ከሁሉም በላይ ደግሞ በገዛ ሀገራችን የሚመሩንን መሪዎች በነፃነት የመምረጥ በአጠቃላይ ሰው ሆኖ የመኖር መብታችን ይከበር ብለው በባዶ እጃቸው እምቢኝ ብለው ደረታቸውን ለጥይት ሰጥተው በቆራጥነት ለወደቁ፣ ለቆሰሉና አካለ ስንኩል ለሆኑ ብርቅዬ ወጣቶች ባለውለታዎቻችን ናችሁና ልባዊ ምስጋናችን ይድረሳችሁ። በመጨረሻም ይህን የህዝብ ስቃይና መከራ አይተው በሀገሪቱ ላይ የተደረገው ቅጥ ያጣ ዘረፋና ምዝበራ አስመረዋቸው የህዝቡን ትግል ትክክለኛነት ተገንዝበው ዛሬ ማደራችን ነው። በመጨረሻም ይህን የህዝብ ስቃይና መከራ አይተው በሀገሪቱ ላይ የተደረገው ቅጥ ያጣ ዘረፋና ምዝበራ አስመረዋቸው የህዝቡን ትግል ትክክለኛነት ተገንዝበው በኢህአዴግ ውስጥ ሆነው ቢቀደሙ ሊደርስባቸው የሚችለውን መከራ ተገንዝበውና ይህንንም በድፍረት ተጋፍጠው ሀገሪቱ ከገደል አፋፍ ላይ በቆመችበት ወቅት በራሳቸው ድርጅት ውስጥ ከፍተኛ ትግል ላደረጉ በኢህአዴግ ውስጥ ለሚገኙ የለውጥ ኃይሎች ይህንን የመከራ ጊዜ በማሳጠርና ሀገሪቱን ከከፍተኛ አደጋ ለመታደግ ብሎም በአጠቃላይ በሀገሪቱ ውስጥ ያለውን እጅግ የተናቆረ የፖለቲካ ድባብ በመቀየር የእርቅና በጋራ ሀገር የማዳን መንፈስ ይዘው በመምጣታቸው ከፍተኛ ምስጋናችን ይድረሳቸው። እሺ፣ ዶክተር አብይን እጠራለሁ። እንግዲያው እንደዛ የዛሬው ቀን የደስታና የምስጋና ቀን ነው። ረጅም ንግግር የሚደረግበት ቀን አይደለም። ወደፊት ጊዜው ሲደርስ የተለያዩ አጋጣሚዎች ስለሚኖሩ ዝርዝር ጉዳዮቹን ያኔ እንመጣበታለን። ለዛሬ ያክል ግን እኛ እንደ ድርጅት ወደዚህ ሰላማዊና ሕጋዊ የፖለቲካ ትግል ተመልሰን ስንመጣ ምን አስበን ምን ለመስራት ወጥነን እንደመጣን በጣም በጥቅሉ ጥቂት ነጥቦችን ብቻ ለማንሳት ፍቀዱልኝ።
እንደሚታየው አርበኞች ግንቦት ሰባት የዚህ የህዝብ ትግል ውጤት የሆነውን የለውጥ ሂደት በቅጡ ገምግሞ የትግል ስትራቴጂውን አሻሽሎ ወደሚፈልገውና ወደሚናፍቀው የሰላማዊ ትግል ሂደት ለመግባት ሲወስን በመምጣታችን በመደሰት ልትቀበሉን የመጣችሁትንና በየቤቱ ሆኖ ይህን ቀን ሲጠብቅ የነበረው በጣም ብዙ ህዝብ ያለውን ያክል በመምጣታችን አደጋ ላይ ሊወድቁ ይችላሉ ብለው የሰጉ ብዙ ወገኖቻችን እንዳሉ ስትልኩልን ከነበሩት በርካታ መልእክቶች አይተናል። ይህን ውሳኔ ወስነን ስንመጣ ነገሮች ሁሉ ተረጋግተው ሁሉ ነገር አልጋ ባልጋ ይሆናል ብለን አምነን አይደለም የመጣነው። በእንዲህ አይነት የለውጥ ጊዜ ሁኔታዎች እስከሚሰክኑ ድረስ ብዙ ችግሮች ሊፈጠሩ እንደሚችሉ፣ አላስፈላጊ የሆኑ ብዙ ግጭቶችና አደጋዎች ሊኖሩ እንደሚችሉ ጠንቅቀን አውቀን የመጣነው። የለውጥ ጥቅሜን ይጎዳል ብለው የሚያስቡና ስለዚህም ለውጡን ለማደናቀፍ ከሚተጉ እኩይ ኃይሎች ብቻ ሳይሆን በአጠቃላይ ለውጡን ከሚደግፉ ግን ለውጡ የሚሄድበት ፍጥነት ያላረካቸውና የሚፈልጉትን ለውጥ በቶሎ ካላገኙ የማይረኩ ችኩል ኃይሎች ወይንም ደግሞ እንዲህ አይነት የብዙ ኃይሎች ጥቅሞችን አቻችሎ መሄድ ግዴታ በሚሆንበት የማህበረሰብ ለውጥ ሂደት ለውጡ ልክ እነሱ በሚፈልጉት መልክ ብቻ ካልሄደ የማይደሰቱ፣ ስለዚህም ባለማወቅና በረጅሙ ባለማሰብ ለውጡን ለማሰናከል የሚፈልጉ ኃይሎች ሊፈጥሩ የሚችሏቸው እንቅፋቶችና አደጋዎች እንደሚኖሩ በደንብ እንረዳለን። ግን አይደለም እንደዚህ ያለ የለውጥ አየር እየነፈሰ ባለበትና ሀገራችን ሁሉም ዜጎቿ በነፃነትና በእኩልነት የሚኖሩባት ሀገር ከመሆን ውጪ ምንም ሌላ አማራጭ እንደሌለ በጣም በአብዛኛው ህዝብ ብቻ ሳይሆን የመንግስትን ስልጣን በተቆጣጠረው የለውጥ ኃይል ውስጥም በታመነበት ጊዜ እኔ ያልኩት ብቻ ካልሆነ የሚቀናቀነኝን ሁሉ የማጥፋት መብት አለኝ ብሎ በትዕቢት ረግጦን ለመግዛት የቆረጠ ኃይል የሀገሪቱን መንግስት በተቆጣጠረበት በዚያ ክፉ ጊዜ እንኳን ይህን አደጋ ፈርተን ወደኋላ አላልን። ወደፊትም አንልም። የመጣ ነው አሁን የተፈጠረውንና የተጀመረውን የለውጥ ሂደት ወደ ታገልንበት የመጨረሻ ዓላማ ለማድረስ መከፈል ያለበትን ክፍያ ከፍለን ይህን ለውጥ ሲናፍቅ ከቆየው ማህበረሰባችን ጋር በጋራ የተረጋጋ ዴሞክራሲያዊ ስርዓት ለመፍጠር የሚደረገውን አስቸጋሪ ትግል ለማገዝ ነው። እኛ በመምጣታችን ለአደጋችን ብላችሁ ሳይሆን እንዲሁ የማትደሰቱ ልትኖሩ እንደምትችሉ እንረዳለን። ለአደጋችን ፈርታችሁ ሳይሆን እንዲሁ የማትደሰቱ ልትኖሩ እንደምትችሉ እንረዳለን። ከዚህ ውስጥ ገሚሶቻችሁ በእኛ መምጣት የሚከፋችሁ የተጀመረውን የስርዓት ለውጥ ሂደት የማትደግፉና የእኛንም መምጣት የለውጡን ስር እየሰደደ መሄድ ምልክት አድርጋችሁ ስለምትቆጥሩት ይሆናል። በእርግጥ ምንም ያልተገደበና መረን የለቀቀ የአድሎና የዝርፊያ ስርዓት በሀገራችን ስትመሰርቱና የዚህን አይነት የቆሸሸ ስርዓት እንዲጥመን በቅጡ ባልተላመጠና ድንብርብሩ ወጣ የአብዮታዊ ዴሞክራሲ አይዲዮሎጂ በግድ ልትግቱን ስትሞክሩ አይሆንም ብለን በሀሳብ ታግለናቸዋል። በሀሳብና በህዝብ ድምፅ ማሸነፍ አቅቷችሁ የከሰረ አመለካከታችሁን በጉልበት ስትጭኑብን የለም ይህ ለሀገር አይበጅምና ተዉ ብንልም፣ በትዕቢትና በንቀት የተቃወማችሁን ሁሉ ስታስሩ፣ ስትገድሉ፣ ስትገርፉና ስታሰድዱ እንዲህ አይነት የበደል ስርዓትን አንቀበልም ብለን ባለን አቅም ሁሉ አምርረን ታግለናችኋል።
የማህበረሰባችንን አንገት አስደፍታችሁ ተደላድላችሁ ለመግዛት ስትሞክሩ አይሆንም አይቻልም ይህንን ልንቀበል አንችልም ይላል ረፍት አስተናጫው ይግን ከናንተ ጋር የግል ቂም ስላለን አይደለም አንድም ነጻነታችንን ስለምንወድና ለራሳችንም ክብር ስላለን ሲሆን በዋናነት ደግሞ እንዲህ አይነት ፍርሃት ሀገር የሚያጠፋ እንደሆነ ስለምናውቅ ነበር ኦቁት እኛ ከናንተ ጋር የምናወራረደው ምንም ቂም የለንም ኢትዮጵያዊነታችሁን አንጠይቅም ብትጠሉንም እንኳን ለእናንተ ብለን ሳይሆን ለራሳችን የውስጤንነት ስንል አንጠላችሁ አመለካከታችሁና ወራዳ ተግባራችሁ በህዝባዊ እንቢተኝነት ተሸንፏል። ግን ተሸንፎም እንኳን የሰራችሁት በደል ጠባሳ ሳይደርቅም እኛ ለእናንተ ያለን መልእክት የሰላምና የፍቅር ወገናዊ ጥሪ ነው። ተባብለን ይህችን መከራዋ በእጅጉ የበዛ ሀገራችን እንደምንወድ ዜጎቿ ከቂም በቀል ርቀን ስላለፈው ይቅር ተባብለን ይህችን መከራዋ በእጅጉ የበዛ ሀገራችንን እንደምንወድ ዜጎቿ ተጋግዘን ከመከራዋ እናውጣል። ውርደቷ እንታደጋት። ሁላችንም በእኩልነትና በነጻነት የዜግነት መብታችን ተከብሮ አንድነታችን ተጠናክሮ አንገታችንን ቀና አድርገን አጭበርበረንና ሰርቀን ሳይሆን ደክመን በጉልበታችንና በጭንቅላታችን ሰርተን ከብረን ሀገራችንን የምናስከብርበት ስርዓት እንፍጠር ነው ምንላችሁ። ማጣት እየገፋው በየውጭ ሀገሩ በውርደት የሚኖረውን ደሃ ወገናችንን መስራት እየቻሉ የሚሰሩት አጥተው በጣም ደክመው እየሰሩም የሚያገኙት ገቢ ከኑሮ ውድነቱ ጋር አልመጣጠም ብሏቸው በድህነት የሚኖሩ አያሌ ዜጎቻችንን ከዚህ ውርደት የውርደት ህይወት ተጋግዘን እናውጣቸው ነው ወገናዊ ጥሪያችን። ይህን የወገን ጥሪ አለ ብላችሁ የድሮ አመለካከታችሁን እንዳያዛችሁ የቀረባችሁን የማይገባ ጥቅም በማጣታችሁ እየተብሰለሰላችሁ መቀጠል ከፈለጋችሁ ይህ የዜግነት መብታችሁ እንደሆነ እንቀበላለን። እኔ ካልበላሁት ጭሬ ልበትነው እንዳለችው እንስሳ እኛ ያልገዛናት ሀገር ትበታተን ከሚል እኩይ አካሄድ ግን ራሳችሁን ልታቅቡ ጊዜው ግድ ነው። ካልበላሁት ጭሬ ልበታት ነው ከሚል እንደምትለው አንሰሳ እኛ ያልገዛናት ሀገር ትበታተን ከሚል እኩይ አካሄድ ግን ራሳችሁን ልታቅቡ ጊዜው ግድ ይላችኋል። የዚህ አይነት አካሄድ ለሀገርም ለእናንተም አይበጅምና በፍጹም ግልጽ ሊሆንላችሁ የሚገባው ይህ ለውጥ ሀገራችንን እውነተኛ ዴሞክራሲያዊት ሀገር ከማድረግ ውጪ ሌላ ምንም መቆሚያ እንደሌለው ነው። በፍጹም እኛ ኢትዮጵያውያን ከአሁን በኋላ በምንም አይነት አምባገነናዊ የአገዛዝ ስርዓት ስር አንኖርም። በቃ
የእኛ መምጣት የማይጥማችሁ ወይም የሚያስፈራችሁ ከቀድሞ ስርዓት ጋር በአንድ ድርጅት ውስጥ ባትሆኑም ለስም ብቻ ተቃዋሚ ሆናችሁ በአብዛኛው የወያኔ ለስም ብቻ ተቃዋሚ ሆናችሁ በአብዛኛው የወያኔ ደህንነት መስሪያ ቤት መገልገያ ሆናችሁ ስርዓቱን የዴሞክራሲ ጭንብል ለማልበስ ያገለገላችሁ ሲብስም ከልባቸው ስርዓቱ አስቀመጠው የጨዋታ ህግ ያለችውን ትንሽ ቀዳዳም ቢሆን ተጠቅመው ለውጥ ለማምጣት በጣም የሚደክሙ ብዙ መስዋዕትነት የከፈሉ ለእውነተኛ ዴሞክራሲያዊ ስርዓት መፈጠር የታገሉ ሰላማዊ ድርጅቶችን ሆን ብሎ ለማዳከም ያገዛዙ የደህንነት መስሪያ ቤት ሲጠቀምባቸው የነበራችሁ የስም ተቃዋሚዎች እኛን እንደ ተቀናቃኝ አይታችሁ ላትወዱን ትችላላችሁ። ስላልወደዳችሁን ግን አንጠላችሁ። ስትጫወቱ የነበረውን የውሸት ፖለቲካ ግን አጥብቀን እንጠላዋለን። እንዲህ አይነት አፍራሽ የለበጣ ፖለቲካም በዚህ የለውጥ ሂደት እንዲከስም የምንችለውን ሁሉ እናደርጋለን። ይህ የፖለቲካ ለውጥ ዴሞክራሲያዊ ስርዓትን በመርህ ደረጃ በግልጽ ለሚቃወሙት ብቻ ሳይሆን በስም ለሚደግፉትና በተግባር ግን እንዳይፈጠር ለሚተጉ አስመሳዮችም የድብቅ ማንነታቸው ላይ መብራት ሊያበራና ሊያጋልጣቸው የመጣ ነውና ለውጡን ብትፈሩ አይገርምም። ችግራችሁ ግን ከኛ ጋር ሳይሆን ከራሳችሁ የውስጥ ማንነት ጋር ስለሆነ እሱን ወደ ውስጥ ብታዩና ራሳችሁን ከልብ ለለውጡ ብታዘጋጁ የበለጠ ይበጃችኋል። ማህበረሰቡ የሚጠብቅባችሁም ይህንኑ ነው። እኛ ለህዝብ የሚጠቅም ዓላማ ካላችሁ የተሻለ የፖሊሲ አማራጭ ይዛችሁ የህዝቡን ይሁንታ ለማግኘት ከልባችሁ እስከሰራችሁና በአመለካከት ከሚቀርባችሁ ጋር እየተዳበላችሁ ትልቅ ድርጅት ሆናችሁ ፖለቲካችንን እውን ዴሞክራሲያዊ ለማድረግ እስካገዛችሁ ድረስ ወዳጆቻችሁ ነንና አብረናችሁ ለመታገል ምንም ችግር የሌለብን መሆናችን እንድትረዱልን ይሻል። ሀገራችን እውነተኛ ዴሞክራሲያዊ ስርዓት በጥሩ መደላድል ላይ ለማመስረት የሚያስችላት ምንም የማይፈይዱ ወደ መቶ የተጠጉ የፖለቲካ ፓርቲዎች መኖራቸው ሳይሆን ጥሩ አማራጭ ሀሳቦች ለህዝቡ ማቅረብ የሚችሉ ጥቂት ጥሩና ጠንካራ ድርጅቶችን ስለሆነ በአመለካከት ከምንስማማቸው ጋር እየተዋሃድን ጠንካራ ድርጅቶችን መፍጠር ሁላችንም ይጠበቅብናል። ስለዚህ እኛን መምጣት እንደ አደጋ ሳይሆን እንደ ድጋፍ እንድትወስዱት ወገናዊ ጥሪያችንን እናስተላልፍላችኋለን። ድርጅታችን አርበኞች ግንቦት ሰባት የለውጡን ሂደት እንዴት እናየዋለን? ንቅናቄያችን አሁን በሀገራችን ያለውን የለውጥ ሂደት በሶስት ደረጃዎች ከፍለን ነው የምናየው። እነኚህ ደረጃዎች እንደየሁኔታው እየተመጋገቡ የሚሄዱ ቢሆንም ለምንሰራቸው ስራዎችና በለውጡ ሂደት ለሚነሱና መልስ ለሚፈልጉ ብዙ ጥያቄዎች ቅደም ተከተል እየሰጠን በጥንቃቄና በብልሃት እንድንሄድ የሚያግዙን ናቸው። በለውጥ ሂደት አንዳንድ ጊዜ ለውጡን ሊያሳኩም ሊያከሽፉም ከሚችሉት ነገሮች ውስጥ የትኛዎቹን ጥያቄዎች መቼ እንመልሳቸው የሚለው የጊዜ ጉዳይ ስለሆነ ሂደቱን እንደዚህ በደረጃና በጊዜ ለይቶ ማስቀመጥ ይጠቅማል። ይህንን ጉዳይ ወደፊት በሌሎች ፕሮግራሞች በዝርዝር የምንሄድበት ቢሆንም አንኳር አንኳር ነጥቦቹን ብቻ በጥቅሉ ባስቀምጥ የድርጅታችንን አካሄድና
ከፊታችን የሚጠበቅብንን የሥራ ፕሮግራም ከወዲሁ ለመረዳት ይጠቅማላሉ። እነኚህን ደረጃዎች የመረጋጊያ ወይም የአጭር ጊዜ፣ የተቋማት ግንባታ ወይም መካከለኛ ጊዜና ዘላቂ ሀገር የመገንቢያ ወይም የረጅም ጊዜ ብለን ልንከፍላቸው እንችላለን። የመጀመሪያውና የመረጋጊያው ጊዜ አሁን ያለንበት ጊዜ ለውጡ በተለያዩ ምክንያቶች እንዳይቀለበስ ለመከላከልና በተረጋጋ ሁኔታ ከፊታችን ያሉትን ስራዎች ለመስራት የሚያስችለንን ተጨባጭ ሁኔታ የምንፈጥርበት ጊዜ ነው። በዚህ ጊዜ ለውጡን የምንደግፍ ኃይሎች ሁሉ የፖለቲካ ስልጣንን መሻት እየነዳን በዚያ ብቻ እየተመራን የምንሄድበት ጊዜ አይደለም። በዚህ ጊዜ ውስጥ ለውጡን ሊቀለብሱት የሚችሉት ወይንም ተረጋግቶ ለመሄድ እንዳይችል የሚያሰናክሉት ተግዳሮቶች ከየትና በምን ግፊት ይመጣሉ የሚለውን ለይተን አውቀን እነኚህን ተግዳሮቶች በብልሃትና በቁርጠኝነት እየፈታን የምንሄድበት ጊዜ ነው። የለውጥ ሂደቱ በተረጋጋ ሁኔታ እንዳይሄድ የሚፈጠሩ እንቅፋቶች ከሁለት ግፊቶችና ኃይሎች ሊመጡ ይችላሉ። የመጀመሪያው በአጠቃላይ ለውጡን የማይቀበሉ፣ ለውጡ ጥቅማችንን ይነካል ብለው የሚያምኑና የለመዱት የማይገባቸው ጥቅም ቀረብን ብለው ከሚቆጩ ኃይሎች የሚመጣው ሲሆን፣ ሁለተኛው ተግዳሮት ደግሞ ለውጡ ቶሎ ሊሆን አልቻለም ብለው ከሚያምኑ ወይንም የቆየ የአካባቢ ችግር ላይ ተመስርተው እሱን ለማወራረድ በለውጥ ጊዜ ያለውን አለመረጋጋት ለመጠቀም የሚያስቡ ግን ለውጡን በመርህ ደረጃ የማይቃወሙ ኃይሎች ናቸው። በእርግጥ የመጀመሪያው አይነት ኃይሎች ለውጡን ለመቀልበስ በሁለተኛ ደረጃ ያሉትን ኃይሎች ያሏቸውን ብሶቶች ሆን ብሎ ለመቆስቆስ እስካሁን ዘርፎ ያካበቱትን በጣም ብዙ ሀብት ለዚህ እኩይ ዓላማ ሊያውሉት እንደሚችሉ መገመት ይቻላል። ስለዚህ እነኚህ ሁለት ኃይሎች እየተመጋገቡ የሚሄዱበት ሁኔታ አለ። ያም ሆኖ ግን ሁለቱን ለይቶ ማየትና ለየሁኔታው የሚመጥን መፍትሄ ማሰብ ይኖርብናል። የመጀመሪያው አይነት ለውጥ አደናቃፊ ጊዜያዊ ኃይልና ገንዘብ ቢኖረው እንኳን በራሱ ብቻ ሊያደርገው የሚችለው አሻጥር የተወሰነና እያደር የመነመነ የሚሄድ ችግሩና የችግሩ ጠንሳሶችም እነማን ሊሆኑ እንደሚችሉ ግልጽ ስለሆነ በለውጥ ደጋፊው ማህበረሰብ የነቃ ጥበቃና ሙሉ ትብብር ለመቆጣጠር አያስቸግርም። ሁለተኛው ችግር ነው ይበልጥ የተወሳሰበውና የብልሃት አካሄድ የሚያስፈልገው። በእርግጥ በክልል ወሰኖች አካባቢ የሚነሱ ግጭቶች የየራሳቸው አካባቢያዊ ምክንያት ያላቸውና በጥናት ላይ የተመሰረተ አካባቢ ተኮር መፍትሄ የሚሹ ቢሆንም እንዲህ አይነት ዘላቂ መፍትሄ እስከሚገኝ ድረስ ቢያንስ በዚህ በአጭር ጊዜ ውስጥ ግጭቶቹን ለማለዘብና ለቀልባሽ ኃይሎች መሳሪያ እንዳይሆኑ ሰፊና የሁሉንም ለውጥ ፈላጊ የፖለቲካ ኃይሎች እንዲሁም የመንግስት የደህንነት ኃይሎች ጭምር ትብብር የሚጠይቅ የማስተማር ስራ ይጠይቃል። በመጀመሪያ ለሁሉም ግልጽ መሆን ያለበት እነኚህ ግጭቶች ዘላቂና አካባቢው ማህበረሰብ በነፃነት የመረጣቸው እውነተኛ ወኪሎቹ የሚሳተፉበት የፖለቲካ መፍትሄ እንደሚሹ ነው። ይህ እንዲሆን ደግሞ እውነተኛ የህዝብ ወኪሎች የሚመረጡበት ዴሞክራሲያዊ የፖለቲካ ስርዓት በመጀመሪያ መቆም አለበት። ስለዚህ ሁለተኛው የለውጥ ደረጃ ላይ ስንደርስ ነው ማለት ነው ለዘላቂ መፍትሄ የምንዘጋጀው። እስከዚያ ድረስ በማህበረሰባችን ውስጥ በአጠቃላይ የዴሞክራሲያዊ ስርዓት የግድ የሚላቸው የመቻቻል፣ የመደማመጥ፣ ችግሮችን በሰላማዊ መንገድ የመፍታት ባህል እንዲሰፍን ሁላችንም በጋራ የማስተማር ኃላፊነት አለብን። በእኔ እምነት በሀገራችን ውስጥ ያሉ በተለያየ ግጭት አካባቢዎች ያሉ ዜጎቻችን ብቻ ሳይሆኑ በአጠቃላይ የሀገራችን ዜጎች በተለይም ደግሞ የማህበረሰባችን የፖለቲካ፣ የኢኮኖሚና የባህል ልሂቃን ውስጥ ዘልቆ መግባት ያለበት አንድ እውነት አለ። ይኸውም አሁን የሰው ልጅ በደረሰበት የስልጣኔና የእውቀት ደረጃ ከሌላው ኢትዮጵያዊ ወገናችን ጋር አይደለም፣ ከሌላ የሰው ልጅ ጋር አይደለም፣
እኛ እንደ ሰው ልጅ በዚህች ምድር ላይ በሰላምና በጸጋ መኖር ከፈለግን ከሌሎች እንስሳትና እጽዋት ጋርም ተባብረን ተሳስበንና ተዛምደን መኖር እንደ ሰው ልጅ የመኖርና የመቀጠል ግዴታችን እየሆነ መምጣቱ የዚህ አይነት ሰፊ አመለካከት በውስጣችን መያዝ ከቻል ከነኚህ በየአካባቢ የሚነሱ ግጭቶችን የአንድ ዕጣ ፈንታ ተጋሪ ወገኖች መሆናችንን አውቀን በውይይትና በመተሳሰብ ለመፍታት የሚያስፈልገንን ቀናና በረጅሙ የሚያይ መንፈስ ተላብሰናል ማለት ነውና ችግሮቻችንን ያለ ብዙ መናቆር ለመፍታት እድል ይኖረናል። እኛ እንደ ድርጅት በዚህ የመጀመሪያ ያለው ደረጃ ጊዜ ድርጅታችንን በሁለት እግሩ ለማቆም ከምንሰራቸው ድርጅታዊ ስራዎች በተጨማሪና እንዲያውም ከዚህ የድርጅት ማቆም ስራን በበለጠ ዋና ትኩረት ሰጥተን የምንሰራው በመንግስት ውስጥ ካሉት የለውጥ ኃይሎችና ከመንግስት ውጭ ካሉ የፖለቲካና የሲቪክ ማህበረሰብ ኃይሎች ጋር በቅርብ በመተባበር ይህንን ለሚቀጥለው የለውጥ ደረጃ እጅግ አስፈላጊ የሆነውን ሀገር የማረጋጋትና ለዲሞክራሲያዊ ስርዓት እጅግ ወሳኝ የሆኑትን መሰረታዊ ባህሎች በማህበረሰባችን ውስጥ ስር እንዲሰጥ ማድረግ። ሁለተኛው ጊዜ የተቋማት ግንባታ ጊዜ ነው። ዘላቂ የሆነ ከግጭት የጸዳ ለልጅ ልጆቻችን የሚተርፍ በየጊዜው አብዮት ወይም ስር ነቀል ለውጥ ሳያስፈልገው ራሱን እያረመ የሚሄድ የፖለቲካ ስርዓት የመመስረት ስራ የሚሰራበት ጊዜ ነው። በሌላ አነጋገር የፖለቲካ ጨዋታው ህግ ለሁሉም ያላድሎ የሚሰራ ተቋማዊ ጥበቃ ያለው በነጻነት የሚሰሩና ስልጣን ከልክ እንዳያልፍ ጥበቃ የሚያደርጉ ተቋማት የምንገነባበት የመጀመሪያ ስራ ነው። በዚህ ጊዜ ብቸኛው ባላንጣ የሚሆነው እንዲህ አይነት ስርዓት እንዳይመሰረት የሚፈልግ ኃይል ብቻ ነው። ሌሎች የፖለቲካ ልዩነቶች ሁሉ በኋላ የጨዋታውን ህግ በስምምነት ካስቀመጥን በኋላ በተስማማንበት የጨዋታ ህግ መሰረት በህዝብ ነጻ ምርጫ የሚወሰን። ስለዚህ የምርጫ ጊዜ እስከሚደርስ ድረስ ስራችን የድርጅታችን አቅም ሁሉ የሚውለው እንዲህ አይነት ስርዓት ለመፍጠር ከሚፈልጉ ኃይሎች ጋር ሁሉ በጋራ መስራት ነው። በዚህ ሂደት ውስጥ ብዙ ሐሳብ ልዩነቶች ሊመጡ ይችላሉ። ሁላችንም የሚመሰረተው ስርዓት በጥቅሉ ዴሞክራሲያዊ መሆን እንዳለበት ተቀብለንም በዝርዝር አካሄዱ ላይ በሀገራችን ሁኔታ የበለጠ የመስራት እድል ያለው ተቋማዊና መዋቅራዊ መገለጫ ቤቱ ቢሆን ይቻላል የምንለው አመለካከት ይኖረናል። እነኚህ ልዩነቶችን በጥበብ ዋናውን ኢላማ እንዳይስት እየተጠነቀቁ ከዚህ በፊት ሲካሄድበት በነበረው እኔ ያልኩት ካልሆነ ሞቼ እገኛለሁ ከሚል የመናቆርና ድምሩ ዜሮ የሆነ ፖለቲካ ወጥተን በሐሳብ ከሚለዩን ጋር የሚኖርን ውይይትና ክርክር ሌላውን ለመጉዳት ለማዋረድና ለመዝለፍ እንዳይሆን የምንጠቀምበትን ቋንቋ በጥንቃቄ እየመረጥን ሐሳባችንን እንዲገዙልንና ወደኛ አመለካከት እንዲመጡ ለማድረግ ያለመ መሆኑን ማስረገጥ አለብን። በአጠቃላይ ለምክንያታዊ ውይይትና ክርክር ልባችንን ከፍተን የፈለግነውን ሁሉ እንደማናገኝ አውቀን ዴሞክራሲያዊ ስርዓት ስር እንዲሰድ ወሳኝ የሆነውን የዴሞክራሲ ባህል እያዳበርን የምንሄድበት እጅግ ወሳኝ ጊዜ ነው። በዚህ ለውጥ ሂደት ነጻ ተቋማትን በጋራ እንገነባለን። ምርጫውን የሚያስፈጽም ፍጹም ገለልተኛ የሆኑ የምርጫ ተቋማትና ሁሉንም ያለ አድልዎ የሚያስተናግድ የምርጫ ህግጋት እንዲኖሩ በጋራ እንጥራለን። ከህግ አስፈጻሚው አካል ፍጹም ገለልተኛ የሆነ እንደ ተቋም ከሌሎች የመንግስት አካላት ማለትም ከህግ አውጪውና ከአስፈጻሚው እኩል የራሱ ነጻ ስልጣን ያለው እንዴት መፍረድ እንዳለባቸው በስልክ እየተነገራቸው የሚፈርዱ ለራሳቸውና ለሙያቸው ምንም ክብር የሌላቸው ደካማ ዳኞች ሳይሆኑ ለህግና ለህሊናቸው ብቻ የሚፈርዱ ለተቋሙ ቀናይ የሆኑ ዳኞች የሞሉበት ተቋም እንዲሆን በጋራ እንሰራለን።
ነፃ የሚዲያ ተቋማት ተጠናክረው በኃላፊነት እንዲሰሩ የባዶ ፕሮፓጋንዳ መሳሪያዎች እንዳይሆኑ እናግዛለን። ጋዜጠኞች ያለባቸውን ማህበረሰባዊ ኃላፊነት ተገንዝበው ለእውነትና ለሙያቸው ወገንተኛ ሆነው የሚሰሩ የባለስልጣን ፊት እያዩ ወይንም ብር ያለው ሀብታም ወይንም የፖለቲካ ድርጅት በሚሰጣቸው ማማለያ ላይ ተመስርተው የማይዘግቡ በማህበረሰባችን ውስጥ ያሉትን ችግሮች ፍንትው አድርገው የሚያሳዩን እንዲሆኑ መፈለግ ብቻ ሳይሆን ያንን እንዲያደርጉ የሚያግዛቸው ጠንካራ የሙያ ትምህርት እንዲያገኙ መርዳት የሁላችንም ኃላፊነት መሆን አለበት። የሙያ ማህበራት ለሙያቸውና ለአባላቶቻቸው ጥቅም ከመንግስት ተጽዕኖ ወጥተው በነፃነት መደራጀት አለባቸው። የሲቪክ ማህበራት ለቆሙለት ዓላማ ያለ ፍርሃትና በገንዘብ ሳይደለሉ ያለ ተጽዕኖ ሊሰሩ የሚችሉበት የህግም ሆነ የመንፈስ ድጋፍ በዚህ ጊዜ ሊሰጣቸው ይገባል። በዚህ ጊዜ ውስጥ በጠንካራ መሰረት ላይ መገንባት ያለባቸው የፖለቲካ ፓርቲዎችም ናቸው። እንደ መንደር ሱቅ በትንሽ ካፒታልና ድካም ህጉ ስለፈቀደ ብቻ መሪዎችን ማዕከል ያደረጉ የፖለቲካ ፓርቲዎች ቢፈለፈሉ የፖለቲካ ትግሉን አወሳስበው የጋራ የፖለቲካ ህይወታችንን በሚመለከት የሰከነና የታሰበበት ውይይት እንዳናደርግ ይከለክሉናል። ለእያንዳንዱ የፖለቲካ ጥያቄ አንድ የፖለቲካ ፓርቲ ሊመሰረት አይችልም። የሚመሰረቱት የፖለቲካ ፓርቲዎች በመሰረታዊ ቅኝታቸው ላይ ግልጽ ከሆኑ በኋላ ከዚያ ባሻገር ባሉ ዝርዝር የፖለቲካ አቋሞች ላይ ልዩነት እንኳን ቢኖሩ በድርጅት ውስጥ በሚደረጉ ዴሞክራሲያዊ ውይይቶች እያጠበቡ መሄድ የሚችሉ ከሆኑ በሰፊ ድንኳን ውስጥ እነኚህ ልዩነቶች ሁሉ አቅፈው መያዝ የሚችሉ ጥቂት አቅም ያላቸው ፓርቲዎች በሽግሽግ መፈጠር ይኖርባቸዋል። የመከላከያና የደህንነት ተቋሞቻችን በዋናነት ስራቸው የሀገርን ደህንነትና ሕግ ማስጠበቅ ሆኖ ከፖለቲካ ድርጅቶች በፍጹም ነፃ ሆነው ለሀገራቸውና ለሙያቸው ፍጹም ክብር ባላቸው ባለሙያዎች የተሞሉ እኛ ዜጎች በሰላምና በነፃነት እንድንኖር ራሳቸውን ለአደጋ እንዳጋለጡ ብርቅዬ ወገኖቻችን እጅጉን የምንወዳቸውና የምናከብራቸው ተቋሞቹንም የምንፈራቸው ሳይሆን የምናከብራቸው ተቋማት እንዲሆኑ ተጋግዘን የምናቆምበት ጊዜ ነው። ተቋማት ከማቆም ባሻገር እነኚህ ተቋማት በተግባር እንዲሰሩ ለምሳሌ የሕግ የበላይነት እንዲከበር እኛም ዜጎች የምናግዝበትና በነፃነት መኖር እጅግ አስፈላጊ የሆነ የሰው ልጅነታችን መገለጫ መብታችን መሆኑን የምናውቅ ግን ደግሞ ይህ መብት ከግዴታ ጋር አብሮ የሚመጣ መብቱን የምንፈልገውን ያክል ግዴታችንንም መወጣትም ለመብቱ መጠበቅ ወሳኝ መሆኑን አውቀን ይህንን በንድፈ ሐሳብ ደረጃ ማወቅ ብቻ ሳይሆን ትርጉም ያለው በተግባር ስናውለው እንደሆነ ተረድተን መብትና ግዴታን እያጣጣሙ መሄድ የምንለምድበት ጊዜም ነው። ይህ ጊዜ እንዳደከምኳችሁ ይገባኛል። ትንሽ ነው የቀረኝ። ውድ ወገኖቼ፣ በዚህ የሁለተኛው የለውጥ ጊዜ ለዘመናት ተጣብተውን የቆዩትን ሁሉንም የፖለቲካ ችግሮች በአንድ ጊዜ ለመፍታት መሞከር የለብንም። ሁሉንም በአንዴ እንፍታ ብለን ቸኩለን ከሄድንበት ያለ ጊዜው ለውጡን ለመደገፍ የተሰባሰበውን ኃይል እንበትነዋለን። ይህ ደግሞ ለውጡን ለመቀልበስ ለሚፈልጉ ኃይሎች እድል መስጠት ነው የሚሆነው። በእርግጥ በአሁኑ ጊዜ ያለው ሕገ መንግሥት እውነተኛና በእርግጥም ነፃ ምርጫ ለማድረግ በምርጫውም በተቻለ መጠን ሁሉም የአገሪቱ ሕዝብ ጥሩ ውክልና እንዲኖረው ለማድረግ የሚያስቸግሩ መሻሻል ያለባቸው አንቀጾች ይኖሩታል። ለምሳሌ የፓርላማ ውክልና በመጀመሪያ ባሸነፈው ላይ ተወስኖ ማለፍ የአንዳንድ ኃይሎችን ውክልና ሊያጠበው ይችላል። አሁን ካለው ፓርላሜንታዊ ስርዓት ይልቅ የስራ አስፈጻሚውን ስልጣን ባለው በሁሉም ሕዝብ በሚመረጥና መላውን ሕዝብ እንደ ኢትዮጵያዊ የሚወክል ፕሬዚዳንት፣ የሕግ አውጪውና የዳኝነት ስርዓቱ ደግሞ ከስራ አስፈጻሚው ፍጹም ነፃ ሆነው የሚሰሩበት ስርዓት ቢበጅ የስልጣን ክፍፍሉ ለዴሞክራሲያዊ ስርዓት ጥሩ ነው። አንድ ሁሉንም የሚወክል ፕሬዚዳንት በህዝብ ሁሉ ቢመረጥ ሀገራዊ አንድነትን ለማጠናከር ይበጃል የሚሉና ተመሳሳይ ሀሳብ ያላቸው
አብዛኛው ህዝብ ሆነ የፖለቲካ ኃይሎች የማይቃወሟቸው ግን ምርጫውን የበለጠ ተፎካካሪና ዴሞክራሲውንም ስር እንዲሰድ የሚረዱ አንቀጾች ሊኖሩ ስለሚችሉ ከምርጫው በፊት እንደነዚህ አይነት አንቀጾች ላይ ተነጋግሮ መወሰን ጥሩ ይሆናል። አንዳንዶቹ አንቀጾች ደግሞ ቢቀየሩ ለሀገር አንድነትና ለዘላቀዊ የተረጋጋ የፖለቲካ ማህበረሰብ ለመፍጠር ጥሩ መሆናቸው ቢታመንበት ለጊዜው በጣም ስሱ የሆኑ ጥያቄዎች ስለሆኑ በመጀመሪያ የጨዋታውን ህግ ካስቀመጥን በኋላ ዴሞክራሲያዊ ባህል በተወሰነ ደረጃ ከገነባን በኋላ ከስሜት ወጥተን ለምክንያታዊ ውይይት ራሳችንን ማስገዛት ከለመድን በኋላ በፖለቲካ ውይይት መፍታት የማንችላቸውን ጉዳዮች ያላሉ በህግና በጠንካራ መሰረት ላይ የቆሙ አጠቃላይ ሰላማችንና ሀገራዊ ደህንነታችንን ባስጠበቀ መልኩ ለመፍታት የሚያስችሉን ሁላችንም የምናከብራቸው ተቋማት በጠንካራ መሰረት ላይ ከቆሙ በኋላ የምንመጣባቸው ጥያቄዎች ይሆናሉ። ነገር ግን እነኚህንም ቢሆን በሂደር ስናስቀምጣቸው በኋላ እነኚህን ጥያቄዎች በምርጫው አሸናፊ ፍላጎት ላይ እንዳንተዋቸው ከአሁኑ ቢቻል ጊዜ ቆርጠን ወደፊት እንደምናያቸው ወስነን ማለፉ ጠቃሚ ይሆናል። በአጠቃላይ ግን በዚህ ጊዜ የግድ መመለስ ያሉብንን የሀገራችንን ፖለቲካ የሚመራባቸውን ህጎችንና እነኚህን ህጎች ለሁላችንም በእኩልነት ለማስከበር የሚረዱ ጠንካራ ተቋማትን የመገንባት ጥያቄዎችን ነቅሰን አውጥተን እነሱ ላይ ተረባርበን ቀሪ ጉዳዮቻችንን ወደፊት በምናስቀምጠው የጊዜ ሰሌዳ በሰለጠነ መንገድ ለመፍታት ተስማምተን ለማለፍ የሚያስችል ትዕግስት መላበስ ይኖርብናል። በእነኚህ ስሱ ጉዳዮች ላይ የምናደርጋቸውን ውይይቶች ከአሁኑ መጀመር እንችላለን። በእነኚህ ጉዳዮች ላይ ስንወያይ ደግሞ ከሌሎች የፖለቲካ ጥያቄዎችን በበለጠ በጣም በጥንቃቄ ለረጅሙ በማሰብና ከጊዜያዊ የፖለቲካ ስሌት በራቀ መልኩ የኔ ወገን ነው የምንለውን ለማስጮህና በስሜት ለመጋለብ ሳይሆን ለዘላቂው ለሀገራችን የሚበጀው የቱ ነው በሚል ክፍት ልቦና መወያየት ይጠበቅብናል።